ተፈጥሮ ያለ ስስት አረንጓዴ ልምላሜን የለገሳት በደቡብ ክልል የምትገኘው የየም ልዩ ወረዳ መናገሻ የሆነችው የሳጃ ከተማ የወትሮ ሰላሟ ርቆ አሰንብታለች። በተለይ ደግሞ ከሐምሌ 4 ጀምሮ በከተማዋና በተወሰኑ አጎራባች ቀበሌዎች የተከሰተው ግጭት ካለመግባባት አልፎ ከፍተኛ የሆነ ጥፋትን አስከትሏል። በዚህም ሰሞነኛው ግጭት ከተራ ያለመግባባት አልፎ የማይተካውና ክቡሩ የሰው ልጆች ሕይወት እንዲጠፋ ምክንያት እስከ መሆን ደርሷል። የልዩ ወረዳው አስተዳደር እንደሚለው በዚሁ ሰሞነኛ ግጭት የሰዎች ሕይወት ያለፈ ሲሆን ቁጥራቸው ቀላል የማይባል የከተማዋ ዜጎች ደግሞ ለአካል ጉዳት ተዳርገዋል። መከላከልም አልቻልኩትም። ከዛ እንደመጡ በዱላ ፊቴ መጡ፣ ወደኩት። ሲወርቅ ባለቤት ደግሞ መታ እኔ ላይ ስትወርቅ፣ እሷንም በላ እኔ ላይ አስተኝቶ መጡ። ከዛን እሷ ጎትታ ወደ ቤት ስታስገባ ድንጋ ቤቱ ላይ የወረወሩ በቃ እንዲህ ያደረጉ። ከዛን ሲወጡ እኔ በዘን ሰዓት ላይ ነፍሴንም ሳትኩት፣ ጥርሴ በኩል ስለሆነ በጣም እንግዲህ ድንጋይ በጣም አጣደፈኝ። በቃ በዛ ላይ እንትን ለራሱ ማቆም አቃተኝ፣ ወደኩት። ከዛን ደመ ሲፈስ ወደ ቤት ጎትታ አስገባችን፣ ባለቤትንም መተ። በተለይ ደግሞ ሃይማኖትን ሽፋን ያደረጉና የመልካም አስተዳደር ጥያቄዎቻችን ይመለስልን በሚሉ ግለሰቦች ምክንያት የተፈጠረው ግጭት ከህይወት መጥፋትና የአካል ጉዳት በተጨማሪ የንብረቱ ውድመትንም አስከትሏል። አሁን ላይ በርካታ የከተማዋ ነዋሪዎች አመታትን ለፍተው የደከሙበት ሀብትና ንብረት በአንድ ጀንበር ከእጃቸው ስለ መውጣቱን የሚናገሩት ይሄ ስመታ በድንጋይ ነው። ሩጠን በዚህ ውስጥ ገባን። እዚህ ጋርም ደግሞ ይሄ ተመታ። ሩጠን እኛ አምስት ሆነን ልጆቼንም ይዤ መኝታ ቤት ገባው። እንዳለ ሁሉም በር ይሄንም ይሄንም ገጀራ ብላ ያው የያዙት እንግዲህ መሳሪያዎች፣ ይሄ የምታዩ ድንጋይ ሁሉ እዚህ ቤት ውስጥ የወረዱ ድንጋዮች ናቸው። አጥሩን መምታት ጀመሩ። አጥሩን ቆርቆሮ እንደፈለጉ ቢመቱ ቢመቱ መቀደድ እንጂ መውደቅም ባለ መስታወቱን አራገፉ። ቤቴን መስታወት አራገፉ። ከመስታወት ጀምሮ በሩን ሰብሮ ውስጥ ያለውን እቃ ለመስበር ለማቃጠል ሞከሩ። በሩ አሊከፈት አለ። በሩ አሊከፈት ሲል የማቃጠል ሲስተሞችን ጀመሩ። ነዋሪዎቹ እንደሚሉት በወረዳው ለተፈጠረው ግጭት መባባስ ምክንያት የነበሩ ግለሰቦችን የክልሉ መንግስት በቁጥጥር ስር እንዲያውልና የከተማዋን የተለመደ ሰላም ለመመለስ በሚደረገው ጥረት ተሳታፊ እንዲሆን ጠይቀዋል። መንግስት ህዝቡን እያወያየ ከውስጥ አጥፊዎችን ለይቶ ለህግ እንዲቀርቡ እያደረገ ያለበት ሂደት ነው ያለውና ያው እሱ ተጠናክሮ መቀጠል አለበት። የልዩ ወረዳው ዋና አስተዳዳሪ አቶ ጸጋዬ ብዙአየሁ በበኩላቸው የአካልና የንብረት ጉዳት የደረሰባቸውን ግለሰቦች መልሶ ለማቋቋም የሚያስችል ስራዎች እየተከናወኑ ስለመሆኑም ነው የተናገሩት። በርካታ እንግዲህ በከተማ ነዋሪ የሚሆን በገጠር አርሶ አደሩ በኩል በርካታ የንብረት ውድመት ደርሷል። ከዚህ ጋር ተያይዞ በተለይ አርሶ አደሩ አሁን እህል የሚዘራበት ወቅት ላይ ነው የሚገኘው። ስለዚህ በእነዚህ ዙሪያዎች ላይ የአዝመራ ወቅት እንዳያልፍበት ቢያንስ የግብአት ዋጋም ጭምር የመተካት ድጋፍ የመስጠት ስራዎች መስራት እንዲያስችል በአፋጣኝ ይሄን ንብረት የሚከታተል የሚመዘግብ ግምት የሚሰራ ኮሚቴ ተዋቅሮ የራሱን ስራ ሰርቶ እያጠቃለለ ያለበትና የተጠቃለለበት አካባቢ መነሻ ገንዘብም ጭምር ወደ መስጠት የተካሄደበት ቤታቸው በጭራሽ በሩም መስኮቱን በሙሉ የወደመበት የቤት መጠቀሚያ እቃዎች፣ መቀመጫዎች በሙሉ የተከሰከሱበት ግለሰቦች አሉ። እነዚህም በጣም መሰረታዊ የሆኑ ውሎ ለመዋል የሚያስቸግሩ ጉዳዮችን ቀድሞ እንዲያሟሉ ይህን ክስር የመደጎም ግምቱ ሲጠናቀቅ ደግሞ አጠቃላይ ሁኔታውን ለመርዳት የሚያስችሉ ስራዎች እየተሰሩ ናቸው። የልዩ ወረዳው ፖሊስ አዛዥ ምክትል ኮማንደር ወልደ ሰንበት በቀለ ቀደም ሲል ለተፈጠረው ግጭት ከፍተኛ ሚና የነበራቸው ግለሰቦች ወደ አዋሳኝ አካባቢዎች ስለመሰወራቸው መረጃ ደርሶናል ይላሉ። እነዚህ ተጠርጣሪዎች ተይዘው ለህግ መቅረብ ያለባቸው አሰራር በመዘርጋት የምርመራ ቡድን በማደራጀት ከአጎራባች ዞኖች ከሶኮሩ ወረዳ ጋርም የጋራ ምክክር መድረክ በመፍጠር እነሱ ያሉበት አካባቢ አሁን መረጃ በማደራጀት ወደ እነሱ አካባቢ ለመንቀሳቀስ ከፍተኛ ዝግጅት እየተደረገ ይገኛል። የወረዳዋ መናገሻ የሆነችው የሳጃ ከተማ የተለመደው ድምቀቷን ሙሉ ለሙሉ አግኝታለች ባይባልም በአመዛኙም ቢሆን ወደ መረጋጋት እያመራች ነው።